ምንድነው እንትን ያሉት እዛ ከገባን በኋላ ዱላ ነው በቃ ይመጣላችኋል፣ ይሰራል ወንጀል በላግ ይባላል ክስ ማለት ነው። ይጠራቀምባቸዋል እነሱ ከገባ ይጠራቀምባቸውና ተጠያቂ ይሆናሉ። እንዴት ይህ ሁሉ ክስ መጥቶላችሁ ሰው መያዝ አልቻላችሁም ወይ ወንጀለኛው እንዴት አልተያዘም አይነት ነገር ይመስለኛል። ያገኙትን ሰው በዛ ሰዓት ላይ እያያዙ እያስገቡ ምናምን ነገር ባንክ ሰርቃችኋል እመኑ ሰርቀናል ብላችሁ አይነት ነገር። ኧረ እኛ ምንም የምናውቀው ነገር የለም ብንል በቃ ወደ ሳምንት ምናምን የሚሆን እንደዚህ በቃ ቶርች ምናምን ለ6 ነው በቃ እንደዚህ ከበው እንትን የሚሉ እንግዲህ እግርህን ገልብጠው በኬብል ማለት ነው። እግራችን ምናምን ነገር በጣም ያብጥ ነበረ። ከዛ በኋላ ድጋሚ ደግሞ ተነስ ሂድ ይላል እግር አብጦ ድጋሚ ሌላ ህመም ነው እሱ። ለምን ያበጠ እግር እንዲጎል አይነት ነገር ነው። ፍርድ ቤት እንደዛ ሆነ ከሄድክ ምናምን ነገር ተጠያቂ ምናምን ግን ይባላል እንጂ አንድ ላይ ነው የሚሰሩት። ወደ ፍርድ ቤት ከሄድን በኋላ መጨረሻ ላይ በጣም ዱላው ሲበረታብኝ እኔ በቃ አዎ ሰርቅ ያለው አልኩኝ። ጭራሽ ዱላው ባሰ። ከዛ በኋላ ደግሞ እንዴት መጀመሪያ አትነግረንም አይነት ነገር። ከዛ እኔ አሁን ያሰብኩት በቃ እዚህ ለእነሱ ልንገራቸውና ፍርድ ቤት ያለውን ነገር ሂጄ አስረዳለሁ በቃ በዱላ ነው እንደዚህ ያሳመኑኝ የሚለውን ነገር ነው። ተስዲቀ ሸርዕ ነው ምናምን ነገር ይሉታል። የእምነት ክህደት ቃል ምናምን ነገር ስሰጥ ሄደን እዛ እና ነገር ናቸው እኛ በዱላ ነው እንደዚህ ምናምን ነገር ያሳመኑ እንጂ እኛ ምንም ነገር ያደረግነው የለም። ያሼክ ነው ምንም አላረጋችሁ ችግር የለውም በቃ ነው እዚህ ጋር በስሙ ይላል ፊርማ እንደ ፊርማ ሼኮች ናቸው ሙጠዋዎች ናቸው ምናምን ነገር እናንተ እዚህ መታችሁ ትክዳላችሁ ምናምን አላረግንም ብላችሁ ስንገባ ምናምን እናሳያችኋለን ምናምን ነገር አሉ። በቃ የመጡ ይምጣ ምናምን ነገር ብለን ተመለስን። ወደ ግስም ሾጣ ይባላል። ይህንን ከጨረስን በኋላ ወደ ኖርማል ፖሊስ ጣቢያ ያዘዋውረዋል። እዛ ሁነን ነው በቀጠሯችን ቀን 5 ዓመት አለ። እንዴት እኛ አላረግንም ለምን አመናችኋለን እንጂ እኛ እኮ ምንም የምናውቀው ነገር የለም። እንትንም መቶልን ነበረ አስተርጓሚ እናንተ ያመኑ ይለናል እሱ የሆነ አበልም አለው ትልቅ ሰው ናቸው። ኢትዮጵያዊ ናቸው። ወንድ ልጆች አይደላችሁ እንዴ ምንድነው ታስራችሁ ትወጣላችሁ? ባስተረገሙበት ምናምን ነገር የሆነ አበላላቸው 500 ሪያል ምናምን። ሰውየውም ምንም የሚረዳህ አይነት ሰው አይደለም። መጀመሪያ ለምን የእምነት ክህደት ቃል ላይ አርገናል ብላችሁ ፈረማችሁ? ኧረ እኛ አላረግንም ብለን እኮ ነው የፈረምነው። ይኸው አርገናል ብላችሁ ነው የፈረማችሁት። ያው ስላላነበባችሁት ራሱ አሁን እንደዚህ የሚፈርድብን ዳኛ ነው እንደዚህ የሚለን። እሱ ፊት ሂደን ሼክ ጋር እንግዲህ የታሰሩ ካሉን ያውቁታል። ሰይድ አልጋህጣኒ ይባላል። በወቅቱ ፌመስ ነበር ልበልህ ይቻላል። ምንድን ነው እሱ ስራ ድርሻ? ዳኛ ነው። ምን ይረዳል ነው ወይስ ሰዓት ሁሉ እያየ ምናምን ሲደብረው 12 ሰዓት ምናምን ነገር ከሆነ 12 ዓመት ፈርጅ ይባል አይነት ሲል የነበረ ዳኛ ነው። በጣም እሱን እናንተ ላይ ፈረደው እሱ ነው። እና እሱ ጋር ነው ራሱ ክስ የደረሰ ከተባለ በቃ እንደሚፈረድብህ ምንም እርግጠኛ ሆነ ነው የምትሄደው። በእድሜ ሁሉ ሊፈርድብህ ይችላል። ስንት ዓመት ነው? 18 ዓመት ስትለው 18 ዓመት ፈርጅ ይባለው ምናምን አይነት ነገር። ይሄ ሀቂቃ ነው የምነግርህ። ግን አብሮኝ የነበሩ ልጆች ምናምን ነገር ናቸው። ድጋሚ 5 ዓመት ፈርዶብን ከ5 ዓመት ድጋሚ ጠርቶ 2 ዓመት ጨምሮብኝ 7 ዓመት አረኝ። በቃ ተስፋ ቆረጥኩኝ በቃ